እና ማለት ነው ዛሬ በጣም ትንሽ ስለደበረኝ ማለት ነው እስኪ ቅዳሜ ገበያ ወጣ ለበልና አንዳንድ የሚቀረጽ ነገር ካለ እስኪ ሹት አርጌ ልምጣ። ያው እንዳለ ስራ የለም ምናምን ነገር ትንሽ ዝግት ነውና ማለት ነው እስኪ ወጣ ብለን ማለት ገበያ ሄደን ምን ተወዷል ምን ረክሷል የሚለውን ነገር አየት አየት አርገን እንምጣ። ትንሽው ለመቅረጽ ቢያስፈራም እንግዲህ ማለት ነው ትንሽ ለመቅረጽ የሚያስፈራ ይመስለኛል። እስኪ ዞሮ እዛው ምን ይሆናል ይመቻችሁ። ምን ልሰራ ቪዲዮ ልቀርጽ ነው። አንቺ የት እየሄድሽ ነው? የት እየሄድሽ ነው? ምን ልሰሪ? ምንድን ነው የምትገበዩ? እና ማለት ነው ባለፈው እኔን አብዷል ምናምን ሲሉ ነበርና እንዳላበድኩ መናገር እፈልጋለሁ። የኢትዮጵያ ሕዝብ ይወቅልኝ፣ እኔ አላበድኩም፣ ጤነኛ ነኝ። መቼም ቢሆን አላብድም፣ ኖርማል ነኝ። እና ዞሮ ገበያውን እስኪ የምናይ ይሆናል። ብዙዎች ከገበያ እየተመለሱ ነው። ምንም ማንንም አልሰማም፣ ማንንም ማለት ነው። ምንም ፍርሃት የሚባል በጭራሽ። እንዲ አሁንማ በጣም ለምጄዋለሁ ሞተር ማለት ነው። በጣም ነው የምርኩተው። ገበያውን የምናየው ነው። ዞሮ እስኪ ምን ተወዷል ምን ረክሷል የሚለው የምናየው ይሆናል። እሺ አሁን ወደ ገበያው እየገባን ነው። እንዳለ ባጃጅ ምናምን እየመጣ እና ገበያ እየደረሰ ነው። ተመልካቾች አሁን ገበያ ፈታ ብለን ነው የምንቀርጸው። ገበያ ደርሰናል። ምን ተወዷል ምን ረክሷል የሚለውን ነገር የምናይ ይሆናል። ሲጋይ ሲዚ ምናምን ነገር እንዳይገጨን። የዛሬ 2 ዓመት ማለት ነው። የዛሬ 2 ዓመት ቆይ በአንድ ጊዜ እና የዛሬ 2 ዓመት ነበረ እዚህ ቪዲዮ ስሰራ የነበረ። አንቺ እንዴት ነሽ? ሰላም ነሽ? እንዴት ነሽ? ሰላም ነሽ? ፒስ አምሩ እንዲገበሽ። ስንት ነው? ስንት ይች? 5 ብር ቀይርልሽ። ከፍ ያለች ከፍ ያለች ሪ ተላልጧል እኮ ደህና ሻል ያለ ሙዝ 5 ብር። ኧረ ጉድ ነው፣ አልቻልንም። ድሮ ከብዷል። እና በቃ ይቺን 5 ብር እና ይቺ 5 ብር የገዛኋት ሙዝ ናት። 5 ብር የገዛኋት ሙዝ ይቺ ነው የምመስለው። 5 ብር የገዛኋት ሙዝ ማለት ነው። ኑሮ እንዴት ተወዷል መሰላችሁ? በጣም የሚገርም ነው። እና ይችን አሁን ዞሮ ማለት ነው ብስኩት ስንት ነው? 2 ብር። እስኪ አንድ ስጠኝ። በቃ 10 ብር ናት የቀረች። እሷም ጠፋች ይመስል። እንዴት 2 ብር ሊሆን ቻለ ግን? ይቺ 2 ብር ማለት ነው።